አንድ ስፕሪስ ሁለት ማካያቶ በቃ ሶስት ና እንደነነ ነው ለክልል ሰው ገብቷል ይታዘዝ እሺ ልታዘዛቸው አህ ይታዘዝ ታዲያ በእንክ በካብ ያዛቸው የረጅም ጊዜ ደንበኞች ናቸው እቅፍ ድግፍ አርገን ነው እስከዛሬ ያኖርኳቸው ደንበዛቸውንም ወሉልና ጠረጴዛቱ እንደኔ የሚወለውሩት እንደንደግ እንኳን አይደለም በሰሱ አርገው ጫና ተበለ እጅ ሲቀየርበት ማዘኑ አይቀርም ጠረጴዛው ራሱ እሺ እሺ ችግር የለም እሺ እሺ ይዳ ታደራ እሺ ወንበር ተያዘ ባንዲራ ተሰቀለ አሀ ተወጅ ዳኝ ደ ለወንበሩም ቢሆን ክብር ይገባዋል እኮ ደሞ ለ ቁስሌም ነው ይበርደኛል ከዚህ በኩል የገባ ብርድ ጥቦ አይደለም